ጤና ሚኒስቴር የጤና ተቋማትን ጽዱ ውብና ማራኪ በማድረግ ለህብረተሰቡ የተሟላ የጤና አገልግሎት ተደራሽ ለማድረግ የሚያስችል ጽዱ ኢትዮጵያ ጽዱ ጤና ተቋም ንቅናቄን በይፋ አስጀምሯል። በአገር አቀፍ ደረጃ ተግባራዊ የሚደረገው ይህ መርሃ ግብር በአዲስ አበባ አለርትና ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታሎች ነው የተጀመረው። መርሃ ግብሩ ንጽህናው የተጠበቀ የጤና አገልግሎት በይበልጥ በማስፋፋት ጤናማ የሆነ ማህበረሰብ ለማፍራት ይረዳል ሲሉ የጤና ተቋማት ኃላፊዎች ይናገራሉ። ጽዱ ጤና ተቋም ጽዱ ኢትዮጵያ የሚለው በዋነኝነት አጠቃላይ የጽዳት ጤና ተቋማት ከውስጥ ጀምሮ እስከ ውጭ አካባቢውን ጽዱ የማድረግ ለአገልግሎት ለተገልጋይም ምቹ የማድረግ ስራ የሚሰራበት መርሃ ግብር ነው። ጤና ተቋማችን ለተገልጋዮቻችን ምቹ፣ ጤናማ፣ ከጉዳት ነጻ ያደርጋል የሚል ነው። ሁለተኛው ደግሞ ጤና ተቋም ውስጥ አገልግሎት የሚሰጡ ባለሙያዎቻችንም የሚጠቀሙበት የጤና ተቋምን ነው። ስለዚህ ይሄ ጤና ተቋም ለባለሙያዎቻችንም ምቹ የሆነ የጤና ተቋም መሆን የሚያስችለውን ንቅናቄ እንፈጥራለን ብለን ነው የምናስበው። የጤና ሚኒስትር ዶክተር መቅደስ ዳባ መርሃ ግብሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስጀመሩት የጽዱ ጎዳና ኑሮ በጤና ንቅናቄ አካል መሆኑን ገልጸዋል። ይህም በአገር አቀፍ ደረጃ ጽዱ አካባቢ በመፍጠር የተሟላ የጤና አገልግሎት ለማድረስ የተያዘው ግብ ያግዛልም ነው ያሉት። ለእኛ እንደ ሴክተር ጤና ተቋማት ጽዱ ጤና ተቋም ጽዱ ነገር መፈለግ ግዴታችን ያስፈልጋል። ይህ እንደ ንቅናቄ ብቻ የምንይዘው ሳይሆን ባህላችን የሚቀጥል የአንድ ጊዜ ሳይሆን ዘላቂ የሆነ እንቅስቃሴያችን መሆን ያለበት ነገር ነው። ይህም በምናደርግበት ጊዜ ተቋማትን አንዴ ከጀመርን በኋላ የምናቆመው ነገር እንዳይሆን እንደ ባህል ቤታችን ድረስ ይዘነው የምንሄደው ስራ እንዲሆን በዚሁ አጋጣሚ አደራላለሁ። የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማ በበኩላቸው ጽዱ ኢትዮጵያ ጽዱ ጤና ተቋም የሚለው መርሃ ግብር የቅንጦት ሳይሆን እጅግ አስፈላጊና ሁሉም ሰው መሳተፍ ያለበት ነው ብለዋል። ውብ፣ ምቹና ማራኪ ከተማዎችን እንገነባለን ብለን በመንግስት ከማህበረሰብ ጋር በመሆን ከተጀመረውም ስራ ጋር በእጅጉ የተገናኘ ነው። የአረንጓዴ አሻራ ስራዎቻችን ጋር በእጅጉ የተገናኘ ነው። አላማውም ጽዱ ውብ የሆኑና ምቹ ጤና ተቋማት እንዲኖሩ ማድረግ ነው። መጨረሻ ግባችንም ደግሞ ሞትን መቀነስ፣ ህመምን መቀነስ፣ አካል ጉዳትን መቀነስና ለተገልጋይ አገልግሎት ለሚሰጡትም ጤና ሙያተኞቻችን የተሻለ አካባቢ አብረን ለመገንባት ታስቦ የተዘጋጀ ነው። ሁሉም የጤና ተቋማትና ባለድርሻ አካላትም ለጽዱ ኢትዮጵያ ጽዱ ጤና ተቋም ንቅናቄ ተግባራዊነት የየድርሻቸውን እንዲወጡም የጤና ሚኒስቴር ጥሪ አቅርበዋል።